ኢትዮጵያ የሚለው ስም ከነጻነት ከክብር ልቆ ከመታየት ስለ ሀገር ስለ ሕዝብ ራስን ከመሰዋት ጋር በቀጥታ የተያያዘ ነው። ከጥንት ጀምሮ እስከ ዛሬ አንድም ሀገር በመውረር ተሻግሮ በመያዝ ስማቸው ተጠርቶ አያውቅም። ኢትዮጵያውያን የሰውን በመንካት አንታወቅም። በታሪካችን በሙሉ ግን ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ ደግሞ ተግባራችን ማንነታችንና መለያችን ነው። አንነካም። ከመጡብን ግን ማንንም በኢትዮጵያ ሉዓላዊነትና ክብር አንደራደርም። ሁለተኛው ወደ ውጭ የምንሄደው ወንድሞቻችን ሲቸግራቸው፣ ሰላም ሲፈልጉ፣ የእኛን የሙያ ድጋፍ ሲፈልጉ በአፍሪካ ብቻ ሳይሆን ከአፍሪካ ውጭም ባሉ ሀገራት ችግር በገጠመ ጊዜ ሄደን መሰዋትና ለመላው የሰው ዘር ሰላም፣ ለመላው የሰው ዘር አንድነትና አብሮነት ዋጋ መክፈል ደግሞ ልማዳችን ነው። ይህንን ልማድ የሀገር መከላከያ ሚኒስቴር አባላት በሙሉ ጠንቅቃችሁ የምታውቁት ብቻ ሳይሆን በተግባር እየኖራችሁ ያላችሁት የሕይወት ገጻችሁ ነው።